ላይ ተንተርስ ነው ፈለገ ምስደክ ነው ነገር የለም ወርጀን ይወስደው እንደሆነ ይታወቀኛል ግን ለምን እንደሚወስደው ማለት ነው ሄሎ እንዴት ናችሁ ነብል ነኝ እንዴት ናችሁ ተሰላምታ ፋቢል አለ ካለ እየኮራ ነው እየኮራ ነው ያው አዲስ አበባ ላይ ከዚህ በፊትም እንደሚሰማው ማለት ነው ብዙ አይነት የዝርፊያ ቴክኒኮች አይደል ያሉት በጣም ማለትም አንድ አው አንዳንዱ በገገማ የሚዘርፋለ አንዳንዱ በቴክኒክም ይዘርፋለ አንዳንዱ በጣም ዕቀት በተሞላበት የሚዘርፋለና ምን አለ የዕቀታቸው ሌላ ነገር ላይ ቢያውሉት እና መጥራቸው እንትኖች አሉና አንዳንዱ በጣም አሰቃቂ የሆኑ ዝርፊያዎች አሉ። ብቻ ይሄ ነበርና ያለ ነገር ነው። ከዚህ በፊት ታክሲ በጣም ብዙ ሰው ነበር የሚጭኑ ከሚችለው በላይ ነበር የሚጭኑ። አሁን ግን 6 በግድስ 6 ተደርጓል ታክሲ የሚጭንበት የሰው መጠን ማለት። እናም 6 በማድረጋቸው የተለያየ የዝርፊያ ቴክኒኮች እየተሰሙ ነው። በቅርቡ አንድ ጓደኛዬ እንደዚህ የዝርፊያ ሰለባ ሆና ነበርና አሁን ወደ ሷ እየሄድን ነው። እንዴት እንደዘረፈዋት በምን መልኩ እንዳታለለዋት ምናምን እስቲ ከሷ ጋር እንትላለን። ግን አንተ ደርሶ ቢያቃል ይሄ ነው በፍጹም አጥቶሽ ሆነ አንገብናም አጥቶሽ ለምን ነው ያለው ይፈራሉ መሰለኝ ሰውነት ሲያይ ይብሩ ነው ወርድ ግን አጋጥሞኝ ያቃል ይሁን እኔ አጋጥሞኝ ያቃል ዝርፊያ ግን አሁን እሷ ጋር እንሄድና ታሪኩን ትነግረናለች። ይሄ ነው ቢሮ አንተ ስራ አትሰራም በቃች ልጅ ሚንታ እዚህ ነው ቢሮ የእሷ ሱቅ ነው አይ እና የቴዳ ነው ነበረች ጧት ደውይላት እስኪ ስልክ የለኝም ስልክ ደግሞ አትለጥፍም አንተ ምን አይነት ነው ምን ብሰራ ነው ሚንታ ስልክ ፍቃ አፈር ፈልጌ ተሰብሮብኝ ሚንታ ቀንዱስ ቀንድ ነው ከፈች ምን ለምን ፈልጋት ጓደኛችን ነች ፌስታይም ስልኩ እንዴት የለኝም በእናትህ ያው ሱቋ ድረስ ሄደን ነበር ግን ሱቅ የለችም እንዲያውም አብራት የምትሰራው ማለትም ጎረቤቷ ምንድነው ያለችን ከገባሽ ቆይታለች ምናምን ያለችን እቺ በጣም የሥራ ገበታው ላይ እየተገኘች አይደለም በጣም ነው የሚያሳዝነው እኛ አስበን የነበረው አግኝተናት አንዳንድ ነገር አጫውተን ከዛ ምሳ አብረናት በልተን ምናምን ነበር ያሰብነው ግን ልጅቷ ስላልገባች እስቲ በኢንስታግራም መልእክት ልኬላታለሁ ምን ይሻላል አቤት አሳዝናለሁ እኔ እንደዚህ አልጠኛ ከገቢዎች ነን ለማንኛውም ያለሽበት መጥን አዎ የሥራ ገበታ ላይ እየተገኘሻለም እናስቆፈድድሻለን አይደለም ሸዊት ዛነችና ቀራጹ ያልሽ መሰለኝ አረ አይደለም እኔ ሸዊት ፈኔጋ ጥርቅም ተማሪ ሰው ጆሮ ላይ አትዝጊ ምን ስንቴ ነው ጆሮ ላይ የዘጋች አንተ ዘጋብም ጆሮ ላይ እኔ የለውበትም ይሁን ለያጣላ እኔ ምንም ዘጋብኝ አጣቅም አየክ መቅዲ እንዴ እንደሚፈራት አየ ፊቱ ሲላወጥ አለቀላው የሚደርስብን ሄሎ ካንቺ ተምሬ ነው እንደዚህ ካልሆነ አትማሪም ብዬ እኮ ነው አሁን መንገድ ላይ እኮ ምን እንደያለች ማክዲ ሰው ጆሮ ላይ አትዝጊ አይዘጋም ሐሳብ አስጨርሺ አረፍተ ነገር ሁሉ አያልቅም እኮ ከዛ ቤት ሂጅ ነው የምጨርሰው ማክዲ ስሚኝማ ትላንትናኮ ማናገረው ሰው አስፈልጎኝ ብዬ ቤት ያለቅሳሉ ብቻ እነቱ እኔ ራስ ባለፈው ኢንቨስት ዶይ መንገድ ላይ እንደዚህ እንትን ያልኩ ዘጋች አዎ እግዚአብሔርን ከዛ ጨረስኩት እንዴ እያወራው ምናምን ነገር በቃ እሺ መግቢያ ይቻው ነው ነገር እና ሰፍራ አስወል በኋላ ተው ምናምን ነገር በጣም ሽም ነው ጨርሽ ስለዚህ አሁን ተምረሻል ከዚህ በኋላ እንዳዘጊ ዝናብ ደግሞ እየቀጠቀጠ ነው ምንድን ያልሽ ይቅርታ ስልክ ስለዘጋው ይቅርታልሽ መግዲ አይስበል እኔ አላምንም ያኔ አላስደብረክ ነው ለራግሜ ዘጋህብኝ አዎ ይቅርታ ይቅርታለሽ መቅዲ ሰዎች መቅዲ ይቅርታ ጠየቀች በእውነት እውነት እና ያለ ዋት ይቅርታለሽ መቅዲ አይ ከናት ለሊ ማይ ማን ነው ሽጉጥ የደቀነባት አይሄኝ ማስክሽ ነው ልቀ አንቺማ ይቅርታ ጠይቅ የማጥረሽ መታለች መሰለኝ ያ ክፍትራ አሃ ቢቼ ጋር ቢቼ ጋር አንቺ እስካሁን ከቀደም ጀምሮ ስንፈልግሽ ሰላም እንዴ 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 ማለት ነው መተን ከጉምሩክ ነው ምን አንድረ ሰላም ነው እንዴ ነው ሰላም ነው ፊስ ነው ላይቱን አቀባብል ምን ዩቲዩብ ላይ ዳብክ እሄ አትስቀር በጃ ነው ኖ ኖ ምን ጂሮ ለምን በጃ ነው ፕሮፌሽናል ሆነ አለ በጃ 5 በ42 ቴጓሽ እንደም ሳይፈልጥ ሰባት በቃ ቀይና ረጅ ቀይና ጣይም ብራጅም ይራም ሰባት በቃ ለምን ማን ነው ረጅም የሩት አሬ አሬ ለኔ
ዊንታና ማለት በሰማ ክሊፕ የምታቋል እሱም አለ ክሊፕ ላይ አስተውስተ ድምጽ እየረበሸ አይና ቢዲ እናንተ ንቀግዱት ቀንዳላችሁ ወይ የምር ቀልዳችሁናል እኔ ሳይ በጣም ነው የደነገጥኩት ምንድን አመረለ ደስ ይለኛል ምን መሰለሽ ምን ነው እቺ ተስፋ የተጣለባት አርቲስት በሌቦች ጉድ ሆነች የምር ቀልዳችሁ ነው ስነው ድንግጥ እሱ አያቀሽም ነበር ዝም ብሎ ነው ላከልኝ አዎ በጣም ብዙ ሰው ነው ይያየው አረ በእናት አቃሉ አንፎሎ አርገኸኝ ነው እንዴ ማን ታይ ያቂ ቁጥር አንድ አረም ነው ያቂ እንደምን እንኩን ምትነግሪኝ ልንገር ምን አብራራ ከመጣ በቃ ያለው ታክሲ ያትነሽ ነው ምጭምታ እንደኛ ማለት ነው እና ስድስት ሰዓት ላይ አሁን በኮሮና የተፈቀደው ስድስት ሆነው ላይክ ሁሉም ላይ ወሽናቸው ተጋዋላ ያትነሽ ነው የሚለው አላለው አብዚያ ያለው ምናምን ስልክ ያወራኝ ጋር ነው ተንከዛ አረናት ሪባል አካውንት ስልክሽን ዝግ ይሆናል ምሮ አንዳጋ ማለት ነው ራሳቸው እና ከዛ ኦኬ ምናምን ብዬ ስልኬን ቦርስ እስከተትኩት አንቺ በላይ ከጮህ ግን ስለላይ ነው የማን ድምጽ ነው ነው ቀጭ እንድምት ቆጣ እጅ ደም እንት እየነካካሽ ነው እኔ ሳኒታይዘር ላድርግልሽ አላረጋው ነው እንዴ አንተ ሳኒታይዘር ላይ ምንድነው የሚያርጉበት እኔ አልገባኝም ኦ
ይሄ በፊልሞች ላይ እንት የሚሉበት ነው። አዎ እኔ ነው ማስተላረኩኝ ይሆነ ለሰከንዶች ነው እንትን ያለኝ ማለት ነው። አዛ የሆነ ፖሊስ እስቲ ምንድን ነው የነፉባት ምናምን የሆነ ነገር ነፍተውብኛል። ግን እኔ ኖርማል ሳኒታይዘር ነው የሚሰጠው። እስቲ ነው ታውቁ ምንድን ነው የነፋችሁባት ይባል። አረ ምንም የለም ታክሲ ውስጥ ነው። ታክሲ ውስጥ ሲፈተሽ ታገኝ በትልቅ ቃ ማለት ነው። ፖሊስ እስቲ ምንድን ነው የነፉብኝ ምናምን ብሎ ራሱ ላይ ሞክራል። ሰውየው ድንዝዝ አሽተቶት ማለት ነው። ድንዝዝ አይነት ቀልቶ ምናምን አብዞርቭ የሚያደርገው ነገር አለ። አሁን ለምሳሌ ኬሚካል የገባው ማለት አሁንም ድረስ አስጨርሽ የዛሬ ስንት ዓመት ነው የተወረወረው ቦምባ አለ አይደል? የኒክላር ወይ ላገናኘው እኮ ያኔ እንትን የተባለው አለ አይደል? ያኔ የተሰራጨው ኬሚካል እስካሁን ድረስ ልጅ ልጆቻቸው ላይ አፌክት ያደርጋል እንትኑ ማለት ነው ኬሚካሉ ያኔ የሳቡት መርዝ ማለት ነው። የምሬን እኮ ነው። አሁን አንቺን እንትን ያሉብሽ ማለት ነው ክሎሮፎርሙ እንትን ያስፈልገዋል አብዞርቭ የሚያደርገው ነገር ያስፈልጋል እና ዊንታና የሆነ ነገር ትወዳለች አብዞርቭ የሚያደርግ ነገር ብለን አስበን ማክሻኬን ምንም የለ እስቲ ጨብጥም እንዲህ ነው የተለማመድ ነው ትላንትና እንዲህ ነው የተለማመድ ነው ዊንታና የምትወደው እና ከዛ አብዞር ሊያደርግ የሚችል ነገር እስቲ አይነሽ ይጨፍኛል አይነሽ ይጨፍኛል አላስፈረሽትናን ጓደኛ እንዳያረኳት አይደለም ይኸውልህ ይሄ ነገር ማለት ነው አብዞርቭ ያደርጋልም ዊንታናን በጣም ነው የምትወደው የሚል ወሬ ደርሶን ይጋፋት ትንሽ ነገር ቢሆንም አላይገባም ቸኮሌት ትወዳለች የሚባል ወሬ ሰምቼ ነው እኔ አላውቅም ያው እሱ ነው ግምት አንቺ ልጅ አውቃታለሁ የሆነ ጊዜ ፎሎ አድርጊያ የምትወደው አይዞሽ ፍራቸው ይልቀቅሽ ለማለት ነው ይመስላል አቶሽ ለልብ ምት እንኳን የሚሆን ሌላ መፍትሄ የለን ለመድሻ እንድች እንድች በይባትና አንድ ላይ በቃ እሱ ምሳቤል ተምን ብለን አሁን በአጋጣሚ ነው ወደዚህ ነበር የምንሄደው እና ቼክ እናርጋት ብለን የመጣ ነው። በጣም ነው የምናመሰግነው እና አይዞሽ መጽናናቱን ይስጥሽ ብለን ነው በለኛ እንሂድ ከዚህ በላይ አናዝጋት። እሷም እንደምታያት ቾኮሌቱን ከፍታ እንብላ ምናምን አታውቅም። ቴንክ ዩ ሚንታና ሮቢ ይመች ቻው ቻው። ደግሞ የሚገርመኝ ቾኮሌቱን እኔ አንድ የመረጡ አረ ትዝ አይልም አንተ እንደም ይሄ ከሽ ከሽ ይሁንላት ትናንሹ በሀያ ብር ነው የሚሸጧላ እሱ ይሁንላት አለ። ስለዚህ ይኸው ዊንታ ያለችውን ሰምታችኋል እና ሁሉም እንቅስቃሴ ላይ ጥንቃቄ ብታደርጉ አሪፍ ነገር ነው። እሷ ተሞክሯን አካፍላናለች። ባካሁን መብራት አያስፈልግም። እች መብራት አዲስ ገዝተን ብርቅ ሆናብን ቤት መብራት ሲጠፋ እንደምከፍታ ታቃል በሆነ ብርቅ ሆኖብኝ። ይሄ ግን ብዙ ሌየር ነው ያለው። ቶብ ሌየሮን እስኪ አንድ ስጭ ቀንስ መጨረሻኛ ገዢዎች ነትላል። ሀያ ብር ቀንሽ። እሺ አስር ብር። እሺ ለታክሲ ነው። እሺ አምስት ብር ለታክሲ።